ካማላ ዛሬ አዲስ ታሪክ ጽፋለች። የመጀመሪያዋ የአሜሪካ ሴት ምክትል ፕሬዝዳንት ሆናለች። ለመሆኑ ካማላ ማናት? ከየት መጣች? የት ነበረች? ምን ተወዳለች? ስለሷ ልናውቃቸው የሚገቡ ቁልፍ ጉዳዮች ከዚህ እንደሚከተለው አቅርበናል። በእድሜ 55 ብትደፍንም ለጊዜው አንቱ ታውን ትተን እንቀጥል። ካማላ ሃሪስ የተወለደችው በካሊፎርኒያ ግዛት ኦክላንድ ከተማ ነው። እናቷ ሻይመላ ጎፓላን ህንዳዊ ናት። አባቷ ዶናልድ ሃሪስ ደግሞ ጃማይካዊ ነበሩ። አባትና እናቷ ሁለቱም በስደት ነው ወደ አሜሪካ የመጡት። ሁለቱም እንግሊዝ በቅኝ ከገዛቻቸው አገራት ነው የመጡት። ሁለቱም እንግሊዝ ሄደው እንዲማሩ ተጠይቀው አሜሪካንን የመረጡ ናቸው። በዩኒቨርሲቲ ኦፍ ካሊፎርኒያ በርክሌ ካምፓስ ውስጥ ተማሪ ሆኑ። እሱ ኢኮኖሚክስ፣ እሷ ሆም ሳይንስ ተማሪዎች ነበሩ። የጥናት ቡድን ውስጥ ተያዩ። ያኔ አባቷ በካሊፎርኒያ በርክሌ የሶስተኛ ዲግሪ ተማሪ ነበር። በ1960ዎቹ መጀመሪያ መሆኑ ነው። አንድ ቀን ብሪቲሾች እንዴት አገሩ ጃማይካ ገብተው በቅኝ ግዛት ህዝቡን እንዳሰቃዩ ንግግር ያደርግ ነበር አባቷ። ተማሪ ያለ ነው ይሄ ታሪክ። ንግግሩን ሲጨርስ አንዲት በጣም ደቃቃ ቀጭን ሴት ነጠላ ጫማ የተጫማች የህንዶችን ነጠላ ከደረቷ ያጣፋች ሄዳ ተዋወቀችው። ከህንድ አገር እንደመጣችና እዚያም እንግሊዞች አገሬውን ፍዳውን ያበሉት እንደነበር ነገረችው። ተቀራረቡ፣ ተዋደዱ፣ ተጋቡ። መጀመሪያ ካማላን ከዚያም ማያን ወለዱ። ካማላ ማያ የምትባል ታናሽ እህት አለቻት። አባቷ ዶናልድ ሃሪስ ከእናቷ ሻይመላ ጋር በኋላ ላይ በ1970ዎቹ መጀመሪያ ተለያይተዋል። ያን ጊዜ ካማላ ገና የሰባት ዓመት ህፃን ነበረች። ካማላና ማያ በማሳደጉ ረገድ የእናቷ ሚና ትልቅ ነበር። ሆኖም አባቷ ከፍቺ በኋላ ለቤተሰቡ ቅርብ ሆኖ ነበር የቆየው። እናቷ በኋላ ላይ እንደ አባቷ ሶስተኛ ዲግሪያቸውን ሰርተው የሞቱት በ2009 ዓ.ም ሲሆን ለሞታቸው ምክንያት የደንዳኔ ካንሰር ነበር። አባቷ ዶናልድ አሁን የ82 ዓመት እውቅ የምጣኔ ሀብት ኤምሬትስ ፕሮፌሰር ሲሆኑ ከስታንፎርድ ዩኒቨርሲቲ ጡረታ ወጥተው በራሳቸው የማማከር ስራ ይሰራሉ። አባቷ በጃማይካ ቀልድ አያውቁም። ልጆቻቸው ሀገራቸውን እንዲወዱ እንዳይረሱ ይፈልጋሉ። ሃሪስ በቅርቡ ጃማይካን ከጸፋሪስ ጋር አገናኝታ በመቀለዷ ሽማግሌው አባቷ ቱግ ብለው ነበረ። የካማላ ሃሪስ ባል ዳግ ይባላል። ሁለቱ ለቁም ነገር የበቁ ወንድና ሴት ልጆች አሏቸው። ኮል እና ኤላ ይባላሉ። ከቀድሞ ባለቤቱ ከክሪስቲን ማኪን ነው የወለዳቸው። አሁን 26 እና 21 ዓመት ሆናቸዋል። የአባታቸው ሚስት እንጀራ እናት ብለው መጥራት አልፈለጉም። ካማላን ቅጽል ስም አወጡላት። ሞማላ እያሉ ነው የሚያቆላምጧት። እንደ እናትም ናት ለማለት ጭምር ነው። ካማላ ሃሪስ ከእንጀራ ልጆቿ ኮል እና ኢላ ጋር በጣም ቅርብ ናት። ባሏ ዳግ በአሜሪካ ታሪክ ሁለተኛ ካልአዊ አባወራ ወይም ሰከንድ ጀንትልማን ይሆናል ማለት ነው። ካማላ ጥቁር እስያዊት አሜሪካዊ ናት። የብዙ ደም ቅልቅል መሆኗን እንደማይረብሻት ራሷንም አንዲት ጠንካራ ሴት አሜሪካዊት አድርጋ እንደምትቆጥር ትናገራለች። ዳግና ሃሪስ የተጋቡት በ2014 ሳንታ ባርብራ ካሊፎርኒያ ውስጥ ነበር። ካማላ ኮሌጅ የተማረችው የብዙ ጥቁሮች ትምህርት ቤት በሆነው ሃዋርድ ዩኒቨርሲቲ ነው። ሃሪስ ለዘንድሮ የአሜሪካ ፕሬዝዳንታዊ ምርጫ የዲሞክራቶች እጩ ለመሆን ሩጫ ጀምራ ኋላ ላይ ግን በበቃኝ የወጣች ሴት ናት። በውድድሩ ወቅት አሁን የምርጫ ሸሪክ ካደረጓት ጆ ባይደን ጋር በተደጋጋሚ ተጋጭተዋል፣ ተከራክረዋል፣ አንድ ሁለት ተባብለዋል። በቀጥታ የክርክር ስርጭት ወቅት ባይደንን አፋጣቸዋለች። የላይኛው ምክር ቤት አባል ሆና ካሊፎርኒያን ስትወክል በስብሰባዎች ላይ ትንፋሽ የሚያሳጥሩ ጥያቄዎችን በመጠየቅ ትታወቃለች። ሃሪስ በካሊፎርኒያ ግዛት አቃቢ ሕግ ሆና ስትሰራ ስኬታማ አዳዲስ አሰራሮችን ዘርግታለች ተብላ ትሞካሻለች። ፕሬዚዳንት ዶናልድ ትራምፕ ጆ ባይደን ሃሪስን የምርጫ ሸሪክ አድርገው ስለመመረጣቸው አስተያየት እንዲሰጡ በተጠየቁ ጊዜ እንደመጣላቸው ስለሚናገሩ ይመስላል ባይደን አስቀያሚ ሴት ነው የመረጠው። ምን ነካው ባይደን?
በምርጫው ተደንቀያለው ብለው ነበር። ዛሬ ባይደን እና ሃሪስ ትራምፕ እና ፔንስን አባረው ስልጣኑን ተረክበዋል። ሃሪስ በፊት የካሊፎርኒያ አቃቢ ህግ ነበረች። በአሜሪካ የህግ መወሰኛ ምክር ቤት ካሊፎርኒያን በመወከል የተሳተፈችበት ዘመን ስኬታማ ነበር። ጠንካራ ሴት መሆኗን ያስመሰከረችበት ነበር። አሁን ያን ምክር ቤት በሊቀመንበርነት ተዘውራለች። ሃሪስ በፊት በሳን ፍራንሲስኮም የአንድ ቀጠና አቃቢ ህግ ሆና ሰርታለች። ሃሪስ ለባይደን በምርጫ ቅስቀሳ ወቅት 2 ሚሊዮን ዶላር በበይነ መረብ ገንዘብ ማሰባሰብ ችላ ነበር። በግዛቷ ካሊፎርኒያ ከጆርጅ ፍሎይድ የግፍ ግድያ ጋር በተያያዘ ደግሞ ሃሪስ በትላልቅ ሰልፎች የህዝብ ትኩረት ያገኙ ንግግሮችን አድርጋ ነበር። የቀድሞዋ የካሊፎርኒያ አቃቢ ህግ ሃሪስ በጸረ ዘረኝነት እንቅስቃሴ ውስጥ ድምጽ ስታሰማ ኖረችው። ገና የሰባት አመት ህፃን ሳለች እናትና አባቷ የጸረ ዘረኝነት ሰልፎች ላይ ይዘዋት ይሄዱ መፈክር እንድታሰማ ያደርጓት ነበር። ያ አድጎ ዛሬ ለጥቁሮች አለኝታ ሆናለች። በተለይ ሃሪስ በአሜሪካ ውስጥ የፖሊስ ክንድ በጥቁሮች ላይ መበርታቱን በመቃወም የፖሊስ ማሻሻያ እንዲደረግ ስትቀሰቅስ ትታወቃለች። ካማላ ሃሪስ ዛሬ ታሪክ የምትጽፈው አንድ ብቻ አይደለም። የመጀመሪያዋ ሴት፣ የመጀመሪያ ጥቁር ሴት፣ የመጀመሪያ ጥቁርና ሴትና ደቡብ እስያዊት አሜሪካዊት ሴት እያለ ይቀጥላል ዝርዝሩ። በታሪክ እንደታየው የምክትል ፕሬዝዳንቱ ስራና ኃላፊ ብዙ የሚባል አይደለም። ባርብራ ፔሪ የፕሬዝዳንታዊ ጥናት ተመራማሪ ናቸው በቨርጂኒያ ዩኒቨርሲቲ ውስጥ። በአሜሪካ የምክትል ፕሬዝዳንቱን ስራ ምንድን ነው ሲባሉ ባጭሩ እንዲህ መልሰው ነበር። የምክትል ፕሬዝዳንቱ ስራና ኃላፊነት የፕሬዝዳንቱን የልብ ትርታ ደረቱ ላይ ተለጥፎ እያዳመጡ መኖር ነው። ባርባራ ማለት የፈለጉት ምንድን ነው? የምክትል ፕሬዝዳንቱ ሚናና ጉልበት የሚገልጸው የፕሬዝዳንቱ ጤና ሲታወቅ ወይም ደግሞ ሲሞት ብቻ ነው ማለታቸው ነው። በአሜሪካ ታሪክ ከ45 ፕሬዝዳንቶች ውስጥ 9ኙ የስራ ዘመናቸውን ሳይጨርሱ ነጩን ቤተ መንግስት ለቀዋል። ይህም ማለት ምክትሎቻቸው ትልቁን ስልጣን ለመያዝና ለመሾፈር እድል አግኝተዋል ማለት ነው። ከ9ኙ ታዲያ 8ቱ በሞት ነው ከዋይት ሃውስ የወጡት። ባይደን 78 ዓመታቸው ነው። ሃሪስ በተጠንቀቅ መሆን አለባት ማለት ነው። አይበለውና አይቀሬው ሞት ቢመጣ የዓለም ትልቁ ስልጣን ካማላ ሃሪስ እጅ ላይ ይወድቃል። የአሜሪካ ፕሬዝዳንቶች ምክትላቸው እንዲሆኑ የሚመርጧቸው ሰዎች እነሱ የሌላቸውን የሚያሟሉ እንዲሆኑ ይሻሉ። ይህም ነገር ጂሚ ካርተር ናቸው በ1970ዎቹ የጀመሩት ይባላል። ጂሚ የጆርጂያ ገዢ ነበሩ። ፖለቲካውን ብዙም አያውቁትም ነበር። ዋሽንግተን ዲሲ ትርቃቸው ነበር ለአይንም ለልብም። ሲያሸንፉ ጊዜ ታዲያ ዋልተር ሞንዳል የሚባሉ ሴናተርን ምክትላቸው አደረጉ። ዋልተር የዲሲን ፖለቲካ ቀረጣጥፈው የበሉ ሰው ነበሩ። ምን ለማለት ነው? ፕሬዝዳንቶችና ምክትሎቻቸው በብዙ ነገር መለያየት የርዕዮተ ዓለምና አካባቢ ሚዛንን ለማስጠበቅ ይረዳል። ለምሳሌ ኦባማ ወደ ስልጣን ሲመጡ ብዙ የካፒታል ሂል ፖለቲካ አያውቁም ነበር። ጆ ባይደን የ35 ዓመት የፖለቲካ ልምድ የነበራቸው ሴናተር ነበሩ ምክትላቸው አደረጓቸው። ዶናልድ ትራምፕ ደጋፊዎቻቸውን ይበልጥ ለመሳም ኢቫንጀሊካል አጥባቂ ክርስቲያን ተከታይ የሆኑትን ማይክ ፔንስን አመጡ። ጆ ባይደን ደግሞ ጥቁሮችንና ሴቶችን ወደፊት ማምጣት ነበረባቸው። ደጋፊዎቻቸው ይህን እንዲያደርጉ ይጠብቅባቸዋል። በዚህ ላይ ከእድሜያቸው ጋር ተያይዞ የሚነሳውን ቅሬታ በወጣቷ ካማላ ሃሪስ ለማካካስ ሞክረዋል። ስለዚህ ሃሪስ ለጆ ባይደን የጾታ የቀለምና የእድሜ ሚዛን አስጠባቂ ናት ማለት እንችላለን። ሌላው ሃሪስን ከምክትል ፕሬዝዳንቶች ፌዝ ሚና የተለየ ሚና እንዲኖራቸው የሚያደርጋት በህግ መወሰኛው ምክር ቤት ያለው የቁጥር መመዛዘን ነው። ምክትል ፕሬዝዳንቶች 100 አባላት ባሉት የህግ መወሰኛ ምክር ቤት ውስጥ ሊቀመንበር ሆነው ስብሰባ ይመራሉ። ዘንድሮ ይህ ሚና መዶሻ መያዝ ብቻ አይሆንም። ወሳኙ ድምጽ የሚመጣው ከካማላ ሃሪስ ነው። ምክንያቱም በቁጥር ዲሞክራቶች 50 ሪፐብሊካኖች 50 በመሆናቸው ነው። የመለያ ፍጹም ቅጣት ምቱን የሚመቱት ካማላ ሃሪስ ናቸው። ጆ ባይደን ነጩ ቤተ መንግስት ቢሮም መኝታም ይሆናቸዋል። ለመሆኑ ምክትላቸው ካማላ ሃሪስ የት ነው የሚኖሩት? ሃሪስና ባለቤታቸው ዳግ ሌላ ቦታ ነው የሚኖሩት። በ19ኛው ክፍለ ዘመን በተሰራ እጅግ ግዙፍና ውብ ቤት ውስጥ ነው መኖሪያቸው የሚሆነው። ቤቱ የሚገኘው በሰሜን ምዕራብ ዋሽንግተን ሲሆን የአሜሪካ የናቫል አብዘርቫቶሪ
ግቢ ውስጥ ነው የሚገኘው። ይህ ግቢ ከዋይት ሃውስ ብዙም አይርቅም። የሃሪስ ብሮግን ዋይት ሃውስ ውስጥ ነው። ባለቤታቸው ሚስተር ዳግ የሚያስተምሩት በጆርጅ ታውን ዩኒቨርሲቲ የህግ ትምህርት ቤት ነው። ጠበቃም ናቸው። ስለዚህ ለባልና ሚስቱ አዲስ መኖሪያ ቤታቸውም ለስራም ቅርብ ሆነ ማለት አይደል? ባልና ሚስቱ ልጆቻቸውን ይዘው ወዲያ ወዲህ ማለት ሲፈልጉ Air Force 2 እና Boeing 757 በተጠንቀቅ ሁልጊዜ የሚጠብቃቸዋል። 24 ሰዓት ሃሪስን እና ባለቤታቸው የሚጠብቅ ደህንነት ለሰከንድ አይኑን አይጨፍንም። ሃሪስ እንደ ትራምፕ ጎልፍ የሚወዱ አይደሉም። ምግብ ማብሰል ግን ነፍሳቸው ነው። ምናልባት የጥቁር ነገር ሆኖ ሊሆን ይችላል። ነገር ቀለል ለማድረግ ይወዳሉ ይባላሉ። ጂንስና ኮንቨርስ ሸራ ጫማን ከታኮ ጫማ በበለጠ ታዘወትራለች። ሃሪስ እስከዛሬ 3 መጽሐፎችን ለህትመት ያበቃች ሲሆን አንዱ የልጆች መጽሐፍ ነው። እናቴ በዚያ ዘመን ስትወልደኝ እዚህ ትደርሳለች ብላ አስባ መታወቅ አይመስለኝም የምትለው ካሚላ ሃሪስ ምናልባት የመጀመሪያ የአሜሪካ ሴት ፕሬዝዳንት ሆና ሌላ ታሪክ ትጽፍ ይሆን? ይህ እንግዲህ ደግሞ 4 ወይም 8 ዓመት መጠበቅ ላይኖርባት ይችላል። አይበለውና